ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እንዴት ናችሁ? ዛሬ ደግሞ በቴክኖሎጂ ቅኝቴ አንድ ነገር ይዤላችሁ መጥቻለሁ። በተለይ ለጀማሪ ዩቱበሮች አይዲያችሁን በዩቱብ ላይ ለሌሎች ሼር በማድረግ የምታውቁትን ለሌሎች ሼር በማድረግ ለራሳችሁም ተጠቃሚ ለመሆን ሌሎችንም ለመጥቀም ያሰባችሁ ነገር ግን እንዴት ማድረግ እንዳለባችሁ ቪዲዮአችሁን እንዴት ኤዲት ማድረግ እንዳለባችሁ እንዴት ሪከርድ ማድረግ እንዳለባችሁ እንዴት ዩቲዩብ ከፍታችሁ ዩቲዩብ እንዴት እንደምትሰሩ ግራ ለገባችሁ ወገኖቼ በተለይ ደግሞ ዩቲዩብን እንዴት ክሬት እንደምታደርጉ ከመጀመሪያው ዩቲዩብ እንዴት ክሬት እንደሚደረግ ቪዲዮ ሰርቼላችኋለሁ። ዲስክሪፕሽኑ ቦክስ ላይ ከታች ሊንኩን አስቀምጥላችኋለሁ። እሱም ማየት ትችላላችሁ። ቻናል ከከፈታችሁና ቨሪፋይ ካስደረጋችሁ በኋላ ግን ሐሳባችሁን እንዴት ወደ ቪዲዮ መቀየር እንዳለባችሁ፣ የትኛውን ሶፍትዌር የትኛውን አፕሊኬሽን እንደምትጠቀሙ ግራ ለገባችሁ፣ በተለይ ደግሞ ጀማሪ ሆናችሁ ግን ደግሞ ሪሶርስ ስለሌላችሁ፣ በተለይ በሞባይል ብቻ እንደኔ እኔ አሁን ለምሳሌ በሞባይል ብቻ ነው አሁን እስካሁን ወደ 55 አካባቢ ቪዲዮዎችን ጭኛለሁ። ግን ስቲል በሞባይል ነው የምሰራው፣ ምክንያቱም ካሜራ ለመግዛት አቅም የለኝም። እብን ከሞባይልም ደግሞ ድክም ያለች ሞባይል ላይ ነው የምጠቀመው። ደህና ሞባይል እንኳን የለኝም፣ ደህና የሚባል ሞባይል፣ ደህና ኮምፒውተር የለኝም። አንድ ድክም ባለች የሳምሰንግ ሞባይል ነው የምሰራው። አንድ ቀን እንግዲህ ሁሉ ነገር ካለፈ በኋላ አሳያችኋለሁ ሞባይሌን በምን ዩቱብ እንደጀመርኩ። ግን ተስፋ መቁረጥ የለባችሁ። ዩቱብ ለመስራት የሚያስፈልጋችሁ የመጀመሪያው ነገር አይዲያ ነው። ትወዱታላችሁ፣ እርግጠኛ ሆኜ ነው የምነግራችሁ። ይህን ፕሮግራም ከተከታተላችሁ በኋላ ምርጥ ዩቱበር እንደሚወጣችሁ ምንም አልጠራጠርም። ምርጥ አይሳባችሁ፣ ምርጥ ቪዲዮ ሰርታችሁ ዩቱብ ላይ ጭናችሁ በአጭር ጊዜ ውስጥ ሰብስክራይበራችሁ እንደሚመነደግ፣ ቪዩዋችሁ እንደሚመነደግ፣ ዋቻውራችሁ በጣም እንደሚያድግ ምንም ጥርጥር የለኝም። በአጭር ጊዜ ውስጥ ሞኔታይዝ እንደምትሆኑ ምንም አልጠራጠርም። ግን ተስፋ መቁረጥ የለባችሁም። ግን በአንድ ጊዜ አድጎ ላይ የደረሰ የለም። ሁሉም ከስር እያደገ ነው የሚሄደው። እናንተም ነገ ሌላ ቀን ነው። ዛሬ እጄ ላይ ባለው ልጠቀም፣ እጄ ላይ ባለው ነገር አይዲያን ሼር ላድርግ። ሰዎች ከወደዱልኝ ደግሞ እያሳደግኩ ሄዳለሁ በሚለው ቀን በቀን ልክ እንደ ህፃን እንደሚያደግ ዩቱባችሁን እያሳደጋችሁ እንደምትሄዱ ብቻ ተስፋ በማድረግ ቀጥሉ። ለዚህም የሚያገለግሉ የተለያዩ ለዩቱብ በጣም ወሳኝ የሆኑ አፕሊኬሽኖችን ይዤላችሁ ቀርብ ያለው እናንተ ተከታተሉኝ። አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ የደወል ምልክቷን በመጫን በየቀኑ እኔ ቪዲዮ የምጭነው ቀን በቀን ስለሆነ አንዳንዴ ከቻልኩም በቀን 2-3 ቪዲዮ ስለምጭን ቶሎ ማደግ ስለምፈልግ ነገ የሚሆነውን ነገር ስለማላውቅ በየቀኑ ምጭናቸው ቪዲዮዎች እንዲደርሳችሁ የደወል ምልክታችሁን በመጫን ከላይ በኩል ኦል የምትለውን በመንካት በየቀኑ ኖቲፊኬሽን እንዲደርሳችሁ በማድረግ የቻናል ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። ተከታተሉኝ፣ ትወዱታላችሁ። ግን እስከ መጨረሻ ድረስ ተከታተሉኝ። እሺ ወገኖቼ፣ እንዲህ ነው እንግዲህ ይኸው ከመጀመሪያ ጀምሮ በዚህ በስክሪኔ ላይ ለብቻ ለይቼ የማሳያችሁ የኔ የዩቱቤ ስቱዲዮዎች እነዚህ ናቸው። የዩቱቤ ስቱዲዮዎች ስቱዲዮ ማለት እኔ የቪዲዮዎችን የምቀርጽበት ኤዲት የማረግበት እንደሚፈለገው የማረግበት እነዚህ ናቸው። የእነዚህን አፕሊኬሽኖች አስፈላጊ አፕሊኬሽኖች
ምን ምን እንደሆኑ የት እንደምታገኙ አንድ ባንድና አሳያችኋለሁ። እናንተ ግን የምትፈልጉት ስለ የትኛው አፕሊኬሽን ግር እንዳላችሁ ስለ የትኛው በደንብ ማወቅ እንደምትፈልጉ በከታች በኮሜንት ላይ አስቀምጡልኝ። እኔ ደግሞ ወደፊት ስለ እያንዳንዱ አፕሊኬሽን እንዴት እንደምትጠቀሙ አንድ በአንድ አሳያችኋለሁ፣ ቪዲዮ ሰራላችኋለሁ፣ ጥያቄያችሁንም ደግሞ ለመመለስ ሞክራለሁ። ከዛ ውጪ ደግሞ በቴሌግራም ቻናሌ ላይ በዲስክሪፕሽን ቦክስ ላይ አለላችሁ። በዛ ላይ በቮይስ ጥያቄ በማስቀመጥ ስለምን መስራት እንዳለብኝ፣ ምን ማስተካከል እንዳለብኝ በቃ ጥያቄያችሁን በማስቀመጥ እንድታበረታቱኝ ከወዱ ጠይቃችኋለሁ። አንድ በአንድ አሳያችኋለሁ፣ ተከተሉኝ። የመጀመሪያው ከላይ እንደምታዩት ይኸው፣ የመጀመሪያው በቀይ የማከብበት ይሄኛው ነው። ይሄ ፕሌይ ስቶር ይባላል። የነዚህ ሁሉ አፕሊኬሽን መገኛ ማለት ነው። የነዚህ ሁሉ አፕሊኬሽን የዚህ የምታገኙት ከዩቱብ ጀምሮ እስከ ሁሉም አፕሊኬሽኖች የሚገኙት በፕሌይ ስቶር ላይ ነው። ከፕሌይ ስቶር ውጭም የሚገኙ አፕሊኬሽኖች አሉ፣ ግን ለዛሬ ይዤላችሁ የቀረብኩት በፕሌይ ስቶር ላይ የምታገኙት ናቸው። ብዙም ኬት ታገኛላችሁ ብላችሁ አትጨርቁ። አንድ በአንድ አሳያችኋለሁ፣ አጠቃቀማቸውን ደግሞ ወደፊት አንድ በአንድ እሰራላችኋለሁ። የመጀመሪያው እንደምትመለከቱት የቪዲዮ ኤዲተር ነው። ይሄ ፕሌይ ስቶር ሶርስ ነው ብያለሁ። በስንት ነው የከፈልኩት? 1 2 3 4 5 በስንት ረድፍ ነው ያስቀመጥኩት? የመጀመሪያው ይሄ ነው፣ ሁለተኛው ረድፍ ይሄ ነው፣ ሶስተኛው ረድፍ ይሄ ነው፣ አምስተኛው ረድፍ ይሄ ነው፣ አምስተኛው ረድፍ ይሄ ነው። አንደኛ፣ ሁለተኛ፣ ይሄ ሶስት፣ ይቅርታ ቆይ፣ ይሄ አንድ፣ ይሄ ሁለት፣ ይሄኛው ሶስት፣ አራት፣ አምስት ረድፎች። አንደኛው ሶርስ ነው፣ የሁሉ መገኛ ነው። ሁለተኛ የቪዲዮ ኤዲተሮች ናቸው። ቪዲዮ ሪከርድ ካደረጋችሁ በኋላ ቪዲዮዎቻችሁን ኤዲት የምታደርጉበት ነው። ሁለተኛው የቪዲዮ ሶርስ ቪዲዮዎቹን ክሬት የምታደርጉበት ነው። አራተኛው ራሱ የዩቱብ ከጫናችሁ በኋላ የዩቱባችሁን የምትከታተሉበት ነው። የዩቱባችሁ የት እንደደረሰ የምትከታተሉበት ነው። አምስተኛው ደግሞ ብራውዘርና ዳውንሎደር ነው። ጥቅማቸውን አንድ በአንድ ነግራችኋለሁ፣ ተከተሉ። የመጀመሪያው እንደነገርኳችሁ ይሄ ሁሉንም ዳውንሎድ የምታደርጉበት ነው። እንዴት አፕሊኬሽኖች ዳውንሎድ እንደሚደረጉ ሁላችሁም ታውቃላችሁ። የመጀመሪያው ወሳኙ የዩቱብ አፕሊኬሽን ካይን ማስተር ይባላል። ወሳኝ ካይን ማስተር በሞባይላችሁ በተለይ በጣም ጠቃሚ ነው። እኔ ፕሮቨርሽኑን ነው የምጠቀመው። ለወደፊቱ እንዴት ፕሮቨርሽኑን ኬት እንደምታገኙ ነግራችኋለሁ። ለዛሬ ግን ወተር ማርክ ያለው እንዴት ሪሙቭ እንደምታደረጉም ነግራችኋለሁ። ወተር ማርክ ግን ይጥላል። ከፕሌይ ስቶር ውስጥ ፍሪ ቨርሽኑን ታገኛላችሁ። እሱን ተጠቅማችሁ ቪዲዮችሁን ጠንቀቅ አድርጋችሁ ኤዲት ማድረግ፣ የተለያዩ ቪዲዮዎችን መርጅ ማድረግ ማለት የተለያዩ ቪዲዮዎችን መቁረጥ፣ መሀል ላይ ቆርጦ ማውጣት፣ ማስተካከል የሚባሉ ነገሮችን የማያስፈልጉትን ቦታ የማትፈልጉትን ቦታ ቆርጣችሁ ማውጣት፣ ሌላ ቪዲዮ አምጥታችሁ መቀጠል፣ የተለያዩ ነገሮች የሚሰሩት ከለር ኤፌክት ምናምን እያንዳንዱ ነገሩ የሚሰሩት በዚህ ካይን ማስተር በሚባለው በዚህ በቀይ ባከበብኩት አፕሊኬሽን ነው። በጣም ወሳኝ ነው፣ ያስፈልጋችኋል። ከፕሌይ ስቶር ላይ አውርዱት። ወደፊት እያንዳንዱን ስለ ካይን ማስተር አጠቃቀም ቪዲዮ ሰራላችኋለሁ። ቀጥሎ የሁለተኛው የቪዲዮ ኤዲተር ይሄኛው ነው። ይሄ ነው የሚባለው ይሄ ቪዲዮ ኢሬሰር ይባላል። ቪዲዮ ኢሬሰር። ቪዲዮ ኢሬሰር ምንድን ነው የሚያደርገው? በተለይ ቪዲዮ ስትሰሩ፣ በተለይ ከፕሌይ ስቶር ላይ በምታወርዱት ካይን ማስተር ቪዲዮ ኤዲት ስታደርጉ፣ ካይን ማስተር የሚባል
ወተርማርክ ቪዲዮአችሁ ላይ ይጥላል። ያንን ወተርማርክ ሪሙቭ ያደርግላችኋል። ሪሙቭ ታደርጉበታላችሁ ወተርማርኩም ማለት ነው። ያችን እንትኖችን ከተለያዩ ፍሪ ካመን የሆኑትን ላይሰንስ የማይጠየቅባቸውን ኮፒራይት የሌለባቸውን ቪዲዮዎች ከተለያዩ ሶርስ አምጥታችሁ በምትጭኑበት ጊዜ የቪዲዮ ባለቤቶች የራሳቸውን አርማ፣ የራሳቸውን ወተር ማርክ፣ የራሳቸውን ሎጎ ቪዲዮ ላይ ያስቀምጣሉ። እነዛን ቪዲዮዎች እንዴት አድርጋችሁ ከሰው ላይ እንደምታስወግዱ ይህንን ስለዚህ ቪዲዮ ሰርቼላችኋለሁ። ከታች በእንትኑ ላይ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። እሱን ቪዲዮ ተከታተሉ። በተለይ ስለዚህኛው ስለ ቪዲዮ ሬሰር ሰርቼ አስቀምጬላችኋለሁ። ተጠቀሙበት፣ ትወዱታላችሁ። በመቀጠል የቪዲዮ ከተር ይባላል። ይሄ ቪዲዮ ከተር ይባላል፣ ይሄኛው ነው። ቪዲዮ ከተር ደግሞ በተለያዩ ፊቸሮች አሉት። ቪዲዮዎችን መርጅ ማድረግ፣ ቪዲዮ ሳይዙ ትልቅ ሲሆንባቸው ቪዲዮውን ክሮፕ በማድረግ ልክ እንደ ፎቶ ቪዲዮ ክሮፕ በማድረግ በማሳነስ ትንሽ ሜጋባይት ማድረግ የምትችሉበት ይሄኛው ቪዲዮ ከተር ይባላል። ይሄም ልክ ስሙን በመጻፍ ከፕሌይ ስቶር ላይ አውርዱትና ቪዲዮዎቻችሁን ኤዲት አድርጉበት፣ ትወዱታላችሁ። በመቀጠል የቪዲዮ ኤዲተርን ጨረስን። አሁን ደግሞ የቪዲዮ ክሬተርን አሳያችኋለሁ። ይሄኛው ሁለተኛው መስመር ላይ ያለው ነው። ይሄ በቀይ ያከበብኩት እያንዳንዱ እነዚህ ቪዲዮዎችን ክሬት ለማድረግ እንጠቀምበታለን። የመጀመሪያው ኤክስ ሪከርደር ነው። ይሄንን ቪዲዮ አሁን የምታዩትን ቪዲዮ እንኳን እየቀረስኩት በዚህ አፕሊኬሽን ነው። ይሄን አፕሊኬሽን ተጠቅማችሁ የፈለጋችሁትን ቪዲዮ መቅረጽ ትችላላችሁ። ስክሪን መቅረጽ ትችላላችሁ። ፊታችሁን መቅረጽ ትችላላችሁ። ጥርት ያለ ድምፅና ምስል የሚያወጣ ምርጥ ሪከርድ የሚያደርግ አፕሊኬሽን ነው። ተጠቀሙበት፣ ትወዱታላችሁ። ከዛ ሁለተኛው ፒክስል ፍሎ የሚባል ነው፣ የኛው ማለት ነው። የመጀመሪያው ያሳያችሁ ኤክስ ሪከርደር ይሄኛው ነው። ቀጥሎ ያለው ደግሞ ይሄኛው፣ ቀጥሎ ያለው ደግሞ ይሄ ፒክስል ፍሎ የምንለው ነው። ይሄ ደግሞ ለምን ይጠቅማል ብትሉኝ ለኢንትሮ መስሪያ ነው። ምርጥ ኢንትሮዎችን በስማችሁ በሎጎችሁ ተጠቅማችሁ ምርጥ ኢንትሮ የሚሰሩበት አፕሊኬሽን ነው። ኢንትሮዎችና አውቶዎችን የዩቱባችሁ መግቢያ አጠር ያለች ለፋይቭ ሰከንድ የማይበልጥ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ተመልካቾቻችሁ የማይሰለችሁበት አጠር ያለች በራሳችሁ መንገድ ትለማመዱበታላችሁ። እውቀታችሁን እያሳደጋችሁበት ትሄዳላችሁ። ይሄ ምርጥ ኢንትሮ መስሪያ ነው። ይሄኛውም እንደዚሁ ሌጀንድ ቴክስት አኒሜተር ይባላል። ይሄኛውም ይሄ ሌጀንድ፣ ይሄ ሁለቱ ኢንትሮ መስሪያ ናቸው። ሌጀንድ ቴክስት አኒሜተር እና ፒክስል ፍሎ ለቪዲዮዋችሁ በደንብ አድርጋችሁ ሚያምር በራሳችሁ ሎጎ በራሳችሁ መስራት ትችላላችሁ። የሚያምር እንትኖችን ኢንትሮዎችን መስራት ትችላላችሁ። ኢንትሮዎችን ለመጀመሪያ ጊዜ ስለሚያስቸግራችሁ በዚህ ስሩ። በሚቀጥለው በተለያዩ ዌብሳይቶች በተለያዩ ኢቨን ካይን ማስተርን ኤዲተርን ተጠቅማችሁ እንዴት አድርጋችሁ ቪዲዮዎች እንደሚሰሩ እንዴት አድርጋችሁ የዩቱብ ሰብስክራይብ በተን ሁሉ እንደምትሰሩ ላይክ በተኖች እንደምትሰሩ ለሶሻል ሚዲያዎቻችሁ ማስታወቂያዎች እንዴት እንደምትሰሩ ቪዲዮ ሰራላችኋለሁ። ቀላል ነው። ከወደዳችሁት በመሀል ቆም ብላችሁ ቪዲዮዬን ላይክ እና ሼር አድርጎልኝ አመሰግናለሁ። በመቀጠል የምታዩት ይሄኛው ፒክስል ላብ ይባላል። ይሄም የምታገኙት እዛው ፕሌይ ስቶር ላይ ነው። ፕሌይ ስቶር ላይ ታገኙታላችሁ። ፒክስል ላብ ይባላል። ይሄ እዚህ አፕሊኬሽን ጥቅም ደግሞ በጣም ተምኔሎችን መስራት የቪዲዮዎቻችሁን ማስታወቂያ
ሰሌዳ ወይም ባነር የምትሰሩበት ነው። ባነር ትሰሩበት አላችሁ። ተምኔልም ባነርም ሎጎን ለዩቱባችሁ ለቻናላችሁ በዚህ ተጠቅማችሁ ፒክስል ፍሎ ይባላል፣ ፒክስል ላብ ይባላል። ፒክስል ፍሎ አኒ የኢንትሮ እና አውቶ መስሪያ ነው። ፒክስል ላብ ደግሞ ተምኔል ሎጎና ባነር የሚያማምሩ የምትሰሩበት በፈለጋችሁት ከለር፣ በፈለጋችሁት ዲዛይን፣ በፈለጋችሁት ሳይዝ መስራት የምትችሉበት አፕሊኬሽን ነው። ትወዱታላችሁ። በያዛችሁት ሞባይል በያዛችሁት አንድሮይድ ሆነ ከሆነ ወይም በሌላ የምትሰሩበት ምርጥ አፕሊኬሽን ነው። ተጠቀሙበት፣ ትወዱታላችሁ። በሚቀጥለው እንዴት እንደ ተምኔሎች የሚያማምሩ ተምኔሎች እንደምትሰሩ ደግሞ ቪዲዮ ሰራለው። በየቀኑ ይሄ እነዚህ ቪዲዮዎች የእነዚህን አፕሊኬሽኖች ሁሉ ቪዲዮዎች በሚሰራበት ጊዜ ደግሞ ቀድሞ እናንተ ጋር እንዲደርስ ሰብስክራይብ አድርጉ። ከዛ ደወል ምልክቷን በመንካት ኦል ላይ ያስቀምጡ። በየቀኑ የሚለቃቸው ቪዲዮዎች ቀድሞ እናንተ ጋር ይደርሳል። ትጠቀሙበታላችሁ። በጣም በጣም ደስ ብሎኛል ዛሬ ለእናንተ የሚሆን። እኔ እነዚህን የሚነግረኝን አልነበረኝም። እኔ በጣም ተቸግሬ ነበር። አይዲያ ነበረኝ እንጂ እነዚህ ቪዲዮዎች ሁሉ ዝም ብዬ ቪዲዮዎች ዩቱብ ላይ ሳይ እንዴት እንደሚሰሩ ሁሉ አላውቅም ነበር። እነዚህ ከየት ነው የሚያመጡት? እነዚህ ሰው እንዴት ነው ኤዲት? ስለ ቪዲዮግራፊ፣ ስለ ፎቶግራፊ ምንም አይነቱ ኔፕ ምንም እውቀት አልነበረኝም። ግን በቃ ለራሴ ሰርች እያደረጉ ኢንተርኔት እየጎረጎርኩ ግን የተጠቀምኩበት እና ምንም እንኳን ጥንቅቅ ብሎ ያለቀለት ነው ባልልም እንኳን በተቻለ መጠን ቪዲዮዎችን ክሬት አድርጌ ለእናንተ አፕሎድ ማድረግ የቻልኩበት አፕሊኬሽኖች ናቸው። በራሴ መንገድ ሰርች አድርጌ ያገኘሁት ናቸው። ማንም አስተምሮኝ አይደለም፣ ትምህርት ቤት ያገኘሁት አይደለም። እነዚህ አፕሊኬሽኖች በራሴ ሰርች እያደረግኩ የተለያዩ ቪዲዮዎችን እያየሁ የተለያዩ ጽሁፎችን እያነበብኩ ያመጣሁት ነው። እናንተም እንደዚሁ ሰርች አድርጋችሁ የተሻሉ አፕሊኬሽኖችን ልታገኙ ትችላላችሁ። ባገኛችሁ ጊዜ ደግሞ እንደዚሁ ቪዲዮ እየሰራችሁ እነዚህን አፕሊኬሽኖች በመጠቀም እየሰራችሁ ልቀቁልን፣ እኛም ተጠቃሚ እንሆንበት። ያወቀ ተጠቀመ፣ የተጠቀመ ደግሞ ለሌላው ያካፈለ ደግሞ የበለጠ ተጠቀመ ነው የሚባለው። ያወቀ ተጠቀመ፣ የተጠቀመውን ደግሞ ያካፈለ እሱ የበለጠ ተጠቃሚ ሆነ ተብሎ ስለሚታመን ያወቃችሁትን ለሌሎችም ሼር ማድረግ ባህላችሁ ይሁን እላለሁ። ቀጥሎ ያለው ሰጊተር ስቱዲዮ ይባላል። ይሄ ሰጊተር ስቱዲዮ በጣም ከሚገርማችሁ በዜሮ ሰብስክራይብ ኢቨን አንድ ሰብስክራይብ ወይም ዜሮ ሰብስክራይብ ሆናችሁ ዋች አውራችሁን ለመሙላት በጣም አስቸጋሪ ነው። በአሁኑ ሰዓት ዋች አውራችሁን ለመሙላት ሰጊተር ስቱዲዮን ተጠቅማችሁ ቀጥታ ላይቭ ዩቱብ ላይ መግባት ትችላላችሁ። በዩቱብ ቀጥታ ላይቭ እንድትገቡ ሴቲንግ አለው የራሱ። ነገር ግን ሞኒታይዞናችሁ ከአንድ ሺህ ሰብስክራይብር እና ከአራት ሺህ ዋች አወር ካለፋችሁ በኋላ ነው የላይቭ አክሰስ የሚሰጣችሁ ዩቱብ። በዚህኛው ሰጊተር ስቱዲዮ ግን ማንንም ሳትጠብቁ ይሄንን አንድ ሺህ ሰብስክራይበር እና አራት ሺህ ዋች አወር መሙላት ሳይጠበቅባችሁ እንደውም ሰብስክራይበር እና ዋች አወር የምትሞሉበትን መንገድ ስለሚያመቻችላችሁ ይሄንን አፕሊኬሽን ተጠቅማችሁ ቀጥታ ዩቱባችሁ ላይ በመግባት ይሄንን ቪዲዮ ላይቭ ለተመልካቾቻችሁ በማስተማር ዋች አውራችሁን መሙላት፣ ሰብስክራይበራችሁን ማሳደግ ትችላላችሁ። ይሄ በተለይ ለጀማሪ ዩቱበሮች ጠቃሚ ነው። ተጠቀሙበት። ቀጥሎ ያለው ሁለቱ አፕሊኬሽኖች የዩቱብ እነዚህ ማለት ነው። ዩቱብ ስቱዲዮ እና ቲዩብ በዲ ይባላሉ። እነዚህ ዩቱብ በዲ እና ዩቱብ ስቱዲዮ ሁለቱ የሚጠቅሙት የጫናችሁት
ቪዲዮ አፕሎድ ያደረጋችሁት ቪዲዮ ምን ደረጃ ላይ ነው ያለው? ስንት ላይክ አገኘ? ስንት ሰብስክራይብ አገኘ? የሚሉትን ነገሮች ስንት ምን ኮሜንት እንደሰጠ ሁሉ ያንዳንዱ ነገሮች የምትከታተሉት የቪዲዮአችሁን በተለይ ኮፒራይት ያለበት በተለይ ሞኔታይዝ ይሁን ሞኔታይዝ አልሆነ ያለውን ነገር ያንዳንዱ ስቴፕ የምታዩት በዩቲዩብ ስቱዲዮ እና በዩቲዩብ ባዲ ነው። በተለይ ግን ዩቲዩብ ስቱዲዮ በጣም ወሳኝ ነው። ታምኔላችሁ ለመቀየር ሌላ ታምኔል ለምሳሌ አንድ ታምኔል ሰርታችሁ ያ ታምኔል ባያምራችሁ ባያስደስታችሁ ሰውን አትራክት ባያደርግ አስተያየት ቢሰጥባችሁ ሌላ ሚያምር ታምኔሎችን ሰርታችሁ ለመቀየር መልሶም ደግሞ የዩቲዩባችሁን ስታቲክሶችን ለማየት ይሄን በጣም ወሳኝ ስቱዲዮ ነው። ዩቲዩብ ስቱዲዮ ይባላል። በኮምፒውተራችሁ ብትጠቀሙ የኮምፒውተራችሁ ራሱ የራሱ ዩቲዩብ ስቱዲዮ ስላለው ምንም አስፈልጊ አይደለም። በሞባይላችሁ ስትጠቀሙ ግን በተለይ በዩቲዩብ አፕሊኬሽን ተጠቅማችሁ ሞባይሎች ቪዲዮዎችን አፕሎድ ስታረጉ በተለይ ኤዲት ለማድረግ ዩቲዩብ ስቱዲዮ ከሌላችሁ በጣም ተቸገራላችሁ። ስለዚህ ይሄንን ዩቲዩብ ስቱዲዮ ማውረድ ግዴታ ነው፣ ምክንያቱም አብሮት ስለሌለ ማለት ነው። እና ዩቲዩብ ስቱዲዮን አውርዱ፣ ከዛም ቱበዲን አውርዱ። ሁለቱ በጣም ጠቃሚ ናቸው። ዩቲዩባችሁን እንቅስቃሴ እድገቱን ሁሉም ነገሮችን ሁሉ አጫውራችሁን መልሶም እያንዳንዱን ቪዋችሁን ሁሉ የምታዩት ስታቲክሶቻችሁ በእነዚህ ሁለቱ ላይ ቆለጭ ብሎ ይታያል። ተከታተሉበታላችሁ፣ ትወዱታላችሁ፣ ተጠቀሙበት። ከዛ ቀጥሎ ቱብ ቪዲዮ ዳውንሎደር ይባላል። ቶፕ ቪዲዮ ዳውንሎደር ማለት ይሄ ነው። ቪዲዮዎችን ከተለያዩ ሶርስ ታወርዳላችሁ። የፈለጋችሁትን ቪዲዮ ዘፈን ምናምን ከዩቲዩብ ይሁን ከዩቲዩብ ውጪ ዩቲዩብ ላይ ቪዲዮ ዳውንሎድ ማድረግ ይቻላል፣ ግን ከተወሰነ ጊዜ በኋላ ኤክስፓየር ያደርጋል። መልሳችሁ ኤዲት ማድረግ አትችሉም። እዛው ላይ ብቻ ነው ማየት የምትችሉት። ለተወሰኑ ቀናት እዛው አይታችሁ ከዛ በኋላ እንትን ማለት ትችላላችሁ። በዚህኛው ግን ሙሉ በሙሉ ቪዲዮ ነው። አውርዳችሁ ኤዲት አድርጋችሁ ቆርጣችሁ አስተካክላችሁ እንደፈለጋ አድርጋችሁ መልሶ ኤቭን ለዩቲዩብ ላይ እንኳን መልሳችሁ መጫን እና ሞኔታይዝ ማድረግ ዋች አውራችሁ ማሳደግ ሰብስክራይበርችሁ ማሳደግ ትችላላችሁ። በተለይ ለጀማሪዎች በጣም አስፈላጊ ነው። በተለይ በዚህ ደግሞ ያወረዳችሁትን ቪዲዮዎች ደግሞ በዚህኛው በቪዲዮ ኤሬሰር በመጠቀም በቪዲዮ ላይ ያሉትን ጽሑፎች፣ ሎጎዎች፣ እነዚህም ወተርማርኮች በሙሉ በዚህ አፕሊኬሽን ሪሙቭ አድርጋችሁ የራሳችሁን ሎጎ በዛ ቦታ በራሳችሁን ስም የራሳችሁን ጨምራችሁበት ልክ የራሳችሁ ቪዲዮ አስመስላችሁ መልሳችሁ ዩቲዩብ ላይ በመጫን እናንተ መጠቀም ትችላላችሁ። መቼ ዩቲዩብ ላይ ኮፒራይት የሌለባቸው እንዴት አድርጋችሁ ዩቲዩብ ላይ ኮፒራይት የሌለባቸውን ቪዲዮዎች እንዴት እንደምታውቁ እንዴት እንደምታወርዱ ደግሞ ለወደፊት አሳያችኋለሁ። እሱንም ቪዲዮ ሰራላችሁ እንዴት ዳውንሎድም እንደምታደርጉ ሁሉንም ቪዲዮዎች መልሶ መጫን ማለት የቻናላችሁ ይዘጋል። ምክንያቱም ኮፒራይት ያለባቸውን ቪዲዮዎች ስትጭኑ አንድ ሁለት ሶስት ጊዜ ከጫናችሁ በኋላ በስተመጨረሻ ዩቲዩብ በራሱ የእናንተን ቻናል ለአንዴና ለመጨረሻ ጊዜ ያስወግድባችኋል። ስለዚህ ያገኛችሁትን ቪዲዮ ይሄንን ዳውንሎድ ማድረግ ይችላሉ፣ ከዛም ኤዲት ማድረግ ይችላሉ። ስለቻላችሁ ብቻ የማንንም ሰው የወደዳችሁትን ቪዲዮ በመጫን ቻናላችሁን እንዳታዘጉ ደግሞ ጥንቃቄ ማድረግ አለባችሁ ማለት ነው። ስለዚህ ይሄንን ኮፒራይት የሌለባቸውን ፍሪ ቨርዥን የሆኑ ፍሪ የሆኑ በክሬቲቭ ካሞን አፕሎድ የሆኑ ዋናው ቪዲዮውን የጫኑ የቪዲዮ ባለቤቶች ለድጋሚ ማንም ሰው ሊጠቀምበት ይችላል ብሎ በማወቅም ባለማወቅም የጫኑትን ያለ ኮፒራይት የጫኑትን ቪዲዮዎች አውርዳችሁ እናንተ ኤዲት አድርጋችሁ በፈለጋችሁት መንገድ አድርጋችሁ መልሳችሁ መጫን ትችላላችሁ። ይሄን በዚህኛው በቶፕ ቪዲዮ ዳውንሎደር ከዩቲዩብም ከሌላውም ሶርስ ዳውንሎድ ታረጋላችሁ። በቪዲዮ ኤሬሰር ደግሞ
ሎጎችን ሁሉ አስወግዳችሁ የራሳችሁን ሎጎ ትጨምሩበታላችሁ፣ የራሳችሁን ጽሁፍ፣ የራሳችሁን ቪዲዮ፣ የራሳችሁን ቻናል ስም ትጽፉበታል። የፈለጋችሁትን አድርጋችሁ ከእንደገና መለሳችሁ መጫን፣ የራሳችሁን ሙዚቃ ሁሉ ጨምራችሁበት መጫን ትችላላችሁ። በካይን ማስተር ደግሞ ቪዲዮውን በፈለጋችሁ መጠን ቆራርጣችሁ፣ ለምሳሌ 1 ሰዓት የነበረው በፈለጋችሁ ስቶሪው ሳይጠፋ በ30 ደቂቃ፣ በ40 ደቂቃ፣ በ20 ደቂቃ አድርጋችሁ ቆራርጣችሁ፣ ከፈለጋችሁ የማትፈልጉትን ታሪክ ከመሀል ቆርጣችሁ አውጥታችሁ፣ ከዳርም ከፊትም ቆርጣችሁ አውጥታችሁ የራሳችሁን ኢንትሮ ጨምራችሁበት፣ የራሳችሁን ተምኔል ጨምራችሁበት፣ የራሳችሁን አስመሰላችሁ በዚህ በካይን ማስተር በኩል መልሳችሁ አፕሎድ ማድረግ ትችላላችሁ። ትወዱታላችሁ። በጣም በጣም የሚያምሩ ለዩቱበሮች በተለይ በሞባይላቸው ዩቱብ ለሚሰሩ ዩቱበሮች፣ ጀማሪ ዩቱበሮችም ሆኑ ነባር ዩቱበሮች በጣም ጠቃሚ አፕሊኬሽኖች ናቸው። ተጠቀሙበት እላለሁ። ከዛ የመጨረሻው አፕሊኬሽን ደግሞ መልቲቪው ብራውዘር ይባላል። እቺ ናት እችም የመጨረሻው እቺ ናት። እቺ አያችሁ፣ ቪዲዮ ላይቭ በሰጌተር ስቱዲዮ ገብቼ ላይቭ አስተምር ያለው። ስለዚህ አፕሊኬሽን ላይቭ በሚለው ፕሌይሊስት ውስጥ ታገኛላችሁ። ድጋሚ እሱን ገብታችሁ ማየት ትችላላችሁ። በዚህኛው በዚህ አፕሊኬሽን ነው ምክንያቱም ገና 1000 ሰብስክራይበር እና 4000 ዋች አወር ገና አልደረስኩም። ግን በዚህ በሰጌተር ስቱዲዮ በመግባት ላይቭ በመግባት ስለዚህ ስለ መልቲቪው ብራውዘር አስተምር ያለው። ስለዚህ ቱቶሪያሉን አስቀምጫለሁ፣ እሱን ከእንደገና ማየት ትችላላችሁ። መልቲቪው ብራውዘር ማለት በጣም ምርጥ ነው። በተለይ በተለይ በራሳችሁ በተለያዩ ቻናሎች በተለይ ሰብቱ ሰብ በምትሰሩበት ጊዜ በአንድ አፕሊኬሽን እስከ 6 ዊንዶ ትከፍታላችሁ። በአንድ ጊዜ 6 ቪዲዮዎችን ከፍታችሁ ልታጫውቱበት ትችላላችሁ። በአንድ ጊዜ 6 ዊንዶ ከፍታችሁ ብራውዝ ልታደርጉበት ትችላላችሁ። በዚህኛው ማለት ነው እስከ 6 ድረስ እንደፈለጋችሁ እናንተ እንደ ፍላጎታችሁ ከፍታችሁ ይህንም በመልቲቪው ብራውዘር ይባላል። ተጠቀሙበት። በጣም የሚያምር ጥንቅቅ ያለ ብራውዘር ነው። ለራሱ እንዳያጠፋ በጎን በኩል የራሱ እንትን አለው። የራሱ ስክሪን ኦፍ እንዳያደርግ ቲክ የምታደርጉት አለ። አስተምር ያለው ቪዲዮ ሙሉ ቪዲዮ አለ ዩቱብ ላይ። ቻናል ውስጥ ገብታችሁ በላይቭ ማስተማር ትችላላችሁ። በጣም በጣም ትወዱታላችሁ። በጣም ትወዱታላችሁ። በጣም ትወዱታላችሁ። በአንድ ጊዜ 6 የራሳችሁን ቪዲዮ በማጫወት የራሳችሁን ቻናል ዋቻውር ማሳደግ ትችላላችሁ። እንዲሁም በ6 ጊዜ በተለያዩ ቻናሎች ሳይኒን በማድረግ የተለያዩ ቻናሎች ሰብስክራይበራችሁን መጨመር ትችላላችሁ። ዋች አውራችሁ ማሳደግ ትችላላችሁ። ለምሳሌ አንዳንድ ሰዓት የሚሞሉ 6 ቪዲዮዎችን ከፍታችሁ ወይንም ፕሌሊስታችሁን እያንዳንዱ 6 ዊንዶ ውስጥ ከፍታችሁ እብን አስቀምጣችሁ ቻርጅ ላይ ሰክታችሁ ትታችሁ መተኛት ትችላላችሁ። ቤታችሁ ዋይፋይ ካለ የኢንተርኔት ችግር ከሌለ ከፍታችሁ ማስቀመጥ ትችላላችሁ። ዝም ብላችሁ ከፍታችሁ ማስቀመጥ በቃ ቪዲዮ ዘው ይጫወታል። ለምሳሌ አንዳንድ ሰዓት ያለው ቪዲዮዎች ቢኖራችሁ ቪዲዮዎቹን ከእንደገና ሪፕሌይ እንዲያደርግ አድርጋችሁ በ6ቱም ቪዲዮ ብትከፍቱ፣ ለምሳሌ ምሽት 1 ሰዓት ላይ ብትከፍቱ፣ ጠዋት ላይ ስትነሱ እያንዳንዱ 12 ሰዓት አጫውቶ ይጠብቃችኋል። 16 ሲባዛ 16 ሲባዛ 12 72 ሰዓታት ማለት ነው። ጠዋት ስትነሱ በአንድ ቀን 72 ሰዓት በአንድ ቪዲዮ
አጫውታችሁ 72 ሰዓት ዋች አወር አድርጋችሁ ማደር ትችላላችሁ። እንዲህ አድርጋችሁ በአጭር ጊዜ ውስጥ በጣም በአጭር ጊዜ ውስጥ ዋች አወራችሁን መሙላት ትችላላችሁ። እኔም ዋች አውሬን እያሳደግኩ ያለሁት በዚህ መልቲቪው ብራውዘር በመጠቀም ነው። ወሬ አበዛውባችሁ መሰለኝ። ያራራራ አሁንስ በቃ ሌሎችንም ካሉ ደግሞ ብዙ ሌሎች ምርጥ ምርጥ አፕሊኬሽኖች አሉ። ሌሎች ዩቱባቸውን የምሰሩበት ምርጥ ምርጥ ሌሎች እንትኖች አሉ። በጣም ምርጥ ምርጥ አፕሊኬሽኖችም አሉ፣ ዌብሳይቶች አሉ። እነሱንም ከታች ዲስክሪፕሽን ቦክስ ላይ ማስቀምጥላችኋለሁ። የቴሌግራም ቻናሌ ላይም በፌስቡክ ፔጅ ላይም አለ። ገብታችሁ ብራውዝ ማድረግ ትችላላችሁ። ሌሎም ተጨማሪ እልክላችኋለሁ። በየጊዜው የተለያዩ አዳዲስ ቪዲዮዎችን እሰራላችኋለሁ። ተጠቀሙበት፣ ተጠቀሙበት። እናንተም ያወቃችሁትን ሼር አድርጉን። ሀሳባችን ገና እኔ ዩቱብ የከፈትኩበትን ዋና ዓላማ ገና አልነካውም። ገና እየተንቀሳቀስኩ ነው ያለሁት። ገና እየተንቀሳቀስኩ ነው ያለሁት። አሁን ዳርዳር ነው እያልኩ ያለሁት። ምክንያቱም ገና ዩቱብ ቪዲዮ ኤዲት ማድረግ ክሬት ማድረግ ኤዲት ማድረግ ዋች አወር ማሳደግ ቪዲዮዎች እንዴት ማሳመር እንዳለብ ስለ ኢንትሮ ስለ ተምኔል ገና እያየው ነው ያለሁት። ከዛ ከጨረስኩ በኋላ ነው ወደ ሙያዬ መስራት ወዳል ምፈልገው ጉዳይ ገባለሁ። ዛኔ የሙሉ ሰዓት ዩቱበር መሆኝ ራሱ መቀመጥ እችላለሁ ብዬ ተስፋ አረጋለሁ። እናንተም ይሄ ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። እኔም እንደዚሁ ኮሜንት ለሰጠኝ ሰው ኮሜንት በመስጠት ሰብስክራይብ ላረገኝ ሰብስክራይብ በማድረግ ላይክ ባረገኝ ላይክ በማድረግ አብረን እንጠቃቀማለን፣ አብረን እናድጋለን። ወዳችኋለሁ፣ ወዳችኋለሁ። ላይክ፣ ሼር፣ ሰብስክራይብ ድጋሚ እንዳይረሳ። ባባይ፣ ወዳችኋለሁ። ባባይ። መልካም ጤና ይስጣችሁ። ቻው።